ዓይነ ብርሃን ስለ ዓይነ ብርሃን ጀለይ ሰርቼ እንዳልበ ምን አባ እየሰራ ነው? ምን እየሰራለሁ? እየለመንኩ ነዋ። በባለፈው አንተ እንዲህ ጋር ጭፍት እየመጡ እንደዚያ እንዲህ ምንድን ነው እዛ የሚሰራ ስራ አለ እንዲህ? ምን ራሳቸው አንግ የሚመቱኝ እኮ ናቸው። አንተ ቆይ ችግር ከኔ ጋር ምንድን ነው? እኔማ ከአንተ ጋር ጸብ አይደለም። እኔ እንጃ፣ እኔ ስሰራ ከአንተ ጋር ደስ ይለኛል። እኔ በጣም ነው የሰለችኝ፣ በጣም ነው ያስጠላኝ። እኔ ከአንተ ጋር መስራት እኔ በባለፈው እንዲሁ ሽቦን እኔ የለመንበት ጊዜ ትዝ ይላል። ያኔ ተደባደብን። አይበቃም እንዴ እንድገመው? ቆይ ለምን የስራ ዘርፍ ግን አቀኝም? አንተ ስራ ለምን አቀኝ? ለመሀን ጋመታ ሞክሬ እኮ ነበረ። እሱን ስራ እኮ ሞክሬ የሆንተን ራሱ እኮ እዚህ ጋር ይዣለሁ። ጠይቱ ግን ሞክሬ አልተሳካልኝም። እኔ እውነት ነው ሀንክ እኮ ምን ያለ ለውጣ ያለ ለውጣ አላወቁ አለቁ እነ ልክ ያውቁ ስምሽን የናቁ ከትቢያ ወደቁ ተኝተው መሽነቁ አወጦብዬዋ በስምሽ ዳንኩልሽ ክብርን ለበስኩልሽ። መንቃራ አሁን በዚህ እድሜሽ እንዲህ ስትመናቀሪ አታፍሪ? ዝም በይ። እኔ እንደ አንቺ የጎረቤት ልጅ አላስቸግርም። ጸጋው አይጓደል፣ ጉልበቱም እድሜውም ሁሉም ጤንነቱም አለኝ። አቤት አብደሽ ነው አብደሽ ነው። ያው ሲጀምር እንዲህ ነው የሚያደርገው። ወይ አንቺ እንዲህ ነበር የጀመረሽ? ለካ እንደዚህ ነበረ አንቺ ያሮጊት ቦዘኔ። አይ ዘመድ ማጣት፣ አይ ዘመድ ማጣት። እንደዚህ ቁልፍ ነገር አርጊ፣ እንደዚህ እንትን ግንፋታም ነገር ነሽ፣ መቼም አይገባሽም። አንድ ሶስት አመት ቢፋጅብኝ ነው ጠቅጠቅ ማረጋለሁ። አንድ ቃል አይቀር እንደ ታሰረው ሻበት ጉኩ እንደ ፋውስሻለ። እሺ ተማሪዎች፣ ቻፕተር 29 ጨርሰናል። ቻፕተር 30 እንጀምራለን። ሰበር ዜና። በከተማችን በሚገኝ ዩኒቨርሲቲ ውስጥ አንድ አስተማሪ ክፍለ ጊዜው ካለቀ በኋላ ማስተማሩን በመቀጠል የሙሉ ክላስ አስተማሪዎችን ያለ ፈቃዳቸው አግቶ እያስተማረ ይገኛል። ተማሪዎቹ ይቅርታ እንጠይቃለን። ተማሪዎቹ ከታገቱ ሁለት ቀን ሲሆናቸው በኃይለኛ የውሃ ጥማት፣ የረሃብ ስሜት እና የስነ ልቦና ስቃይ ውስጥ እንደሆኑ መገመት አይከብድም። ሪፖርተራችን ካሰች በቦታው ትገኛለች። ካሰች በቦታው ያለውን ሁኔታ ሲያስረጅ ነስ ካሰች ካሰች ለምንድነው ሴትዮ ማሰብ አንቺን? ካሰች አረው ማዘር፣ አረ ሊፈጀን ነው፣ አረ ቶሎ ድረሱ። አንተ ደግሞ ሁሌ ሊጋ ነው እንዴ? እስኪ ውጮ ተብላ በእናት ችጋራ ደግሞ ደኖጤ ይበላ አይመስልም እንዴ? በእናት ሁሌ ሽሩ ሁሌ አረ በእናትህ ደግሞ እስኪ አንድ ቀን እንኳን ቋንጣ በሽሮ አድርገው በእናትህ። አትይ ደግሞ ቋንጣ ፊት። አቤት። ሰላም ሰላም። አንድ ጥያቄ ልጠይቅ ነበር። ጠይቅኝ። የተማረ ለመሽ ነው ዛሬ በጠይቅህ ጥያቄ እንግሊዘኛ ነው። እንግሊዘኛ ጥያቄ? አዎ እንግሊዘኛ ጥያቄ። እሺ። አንድ ፍሬ ህፃን ልጅ በእንግሊዘኛ ምን ይባላል? አንድ ፍሬ ህፃን ልጅ በእንግሊዘኛ? አዎ። ዋን ፍሩት ቤቢ። እኔ ግን ለአንቺ ስለ አሜሪካንም ባየው ደስ ይለኛል። ስሜን እንጂ ውርደቴን ማን ይነግርሽ? እስከዚያው ካልተጠለፍኩ ታገኘኛለች። ስራዬ ብለሽ ከአሜሪካን የመጣ ሰው መያዝ ተያይዘሻል ማለት ነው። ቆየው እኮ